سلام تناست لنت ملکاتو چاچن که واشنگتن دی سی ایسات استودیو یک برو سلام تاچن نگر بالن به وقتاوی زیناوش لای مرجا یمن لواوت بتن لیو زگیجی تاچن نویزنی یک ربنو کند مگینگا شو که لنتن گرنو آبراچون دوت کویونگا بزالن ملکم کسی ወንድማገኝ በጣም አመሰግናለሁ እንግዲህ በዛሬው ለት በኢትዮጵያ ዙሪያ ያሉ ዜናዎችን ለተመልካቾቻችን መናካፍልበትን መሰናዶ ነው ይዘን የቀረብነው እንግዲህ በርከት ያሉ ዜናዎች ነው በጃችን የሚገኙት እነዚህን እናካፍላለን ካንተ ለጀምርና ከጅምን አለ ሰሞኑን በመላው ዓለም ኢትዮጵያን ሰልፍ ያካሄዱን ያሉት በአንጻሩ ደግሞ ጽንፈኛ በርተኞች በተለያዩ ከተሞች በኢትዮጵያ ላይና በሌሎች የአሜሪካ ዜጎች ላይም ጥቃት እየፈጸሙ መሆኑን የሚያሳዩ መረጃዎች የምስል ቪዲዮዎች ጭምር እየተሰራጩ ነው ያሉት እሱን ለምናነሳለን በርካታ ዜናዎች እንዳሉን ቀደም ይገልጻለሁ እስቲ ካንተ ልጀምር ምን በጃ አለ በጣም አመሰግናለሁ መሳይ ከበጎው ለመጀመር ከአርቲስታች አሉ ግድያ በኋላ ብዙ ሰዎች ያው ህይወታቸውን አጥተዋል ንብረት ወድሟል ተፈናቅለዋል ተፈናቃዮቹን ደግሞ መልሶ ማቋቋም ከዜጎች የሚጠበቅ ተግባር ነው ይሄንን በተመለከተ በኢትዮጵያ ውስጥ የሚገኙት የሰባይ ድጋፍ ጥምረት ኢትዮጵያ ከመስቀል ማህበር ያገር ፍቅር ቲያትር ከሐምሌ 20 ቀን ጀምሮ ለነዚህ ተፈናቃዮች አስፈላጊ የሆኑ ሰባይ ድጋፍ ለማድረግ እንቅስቃሴ ጀምሯል እንግዲህ በሰስተን ምናልባት ቴክኒሻኑ ሱራፊል ይሄንን የሚያሳየን ከሆነ በጣም ጥሩ ኢትዮጵያ ከመስቀል ማህበር ከየቅርንጫፍ መስሪያ ቤቱ ባገኘው አሁናዊ መረጃ ላይ ተመርክዞ በደረሰው ሪፖርት መሰረት ይፋ አድርጓል ምዕራብ አርርጌ 725 ተፈናቃይ ምስራቅ አርርጌ 800 ወሊሶ 1250 ሻሸመኔ 3675 ባሌ አጋርፋ ወረዳ ባሌ ዞን ማለት ነው 2360 ምዕራብ አርሲ 805 ጅማ 225 እንግዲህ እነዚህ ናቸው እስካሁን በተገኘው መረጃ ከ10000 በላይ ተፈናቃዮች ናቸው በድምሩ 10415 ናቸው ለነዚህ ዜጎች የሚሆን የማይበላሹ የምግብ አይነቶችም ተጠቅሷል ፍርኖ ዱቄት ሩዝ አስታ መኮሮኒ ዘይት የበቆሎ ለምስር የህፃናት የታሸጉ ብትን ወተቶች የህፃናት አለም ምግቦች እንዲሁም የንጽህና መጠበቂያ አይነቶችም ተጠቅሷል ሳሙና ፈሳሽና ደረቅ ኦሞ በረኪና ሳኒታይዘር ያፍና ፍንጫ መሸፈኛ ጭምብል የሴቶች ንጽህና መጠበቂያ ሞዴስ የህፃናት ዳይፐር እነዚህን ይፈልጋሉ አልባሳት ጋር በተያያዘ ብርድ ልብስ አንሶላ ንጽህናቸውን የተጠበቁ ያዋቂዎችና ህፃናት አልባሳት ይፈልጋሉና እንግዲህ ኢትዮጵያኖች በበጎ ስራ እንታወቃለን በተለይ እንዲህ አይነት የመከራ ጊዜ ውስጥ ለወገን አጋርነት ማሳየት ተገቢ ነው ከሐምሌ 20 ጀምሮ በሀገር ፍቅር ቲያትር ቅጥር ግቢ ውስጥ እርዳታ መስጠት የምትፈልጉ የሄዳችሁ እንድትሰጡ አዘጋጆቹ ጥሪ ቀርቧል እነሱ እንደሚሉት ችግሩን ምንፈታው የመፍትሄው አካል መሆን ስንችል ብቻ ነው ብለዋልና ከንፈር ከመምጠጥ ደረቅ ከመደቃት ባለፈ እጆቻችንን በመዘርጋት አጋርነታችንን እንግለጽ ይህንንም ላደረጉ ወገኖች ያሬድ ሹመቴን ምስጋና ማቅረብ አስፈላጊ ነው መሳይ ያው በሌላ ዜና ኮቪድ ኢትዮጵያ ውስጥ በስፋት እየተሰራጨ ነው ወደዛ ከመለፍ በፊት ይህንን በተመለከተም የኢትዮጵያ ቀይ መስቀል ማህበር እንግዲህ ከተቀስካቸው ከነ ያሬድ ሹመቴ ጋር የሚሰሩ የኢትዮጵያ ቀይ መስቀል ማህበር ነው የዚህን ፕሮጀክት ወይም የዚህን ዘመቻ በበላይነት ያከናወነ ያለውና የኢትዮጵያ ቀይ መስቀል ማህበር የህዝብ ግንኙነት ክፍል ኃላፊ ዶክተር ሰለሞን አሊን አነጋግሬያቸው ነበር ወደኋላ ላይ በኢሳት አበይት ዜናዎች ላይ ዜናው ጋር ተካቷልና በዛ መከታተል ይችላል እሳቸውን አነጋግሬያቸው ነበር እንግዲህ ድንገተኛ ነው የመጣው የኢትዮጵያ ቀይ መስቀል ማህበር ከ5 ሚሊዮን ብር በላይ ወጪ በማድረግ በተለያዩ አካባቢዎች ቀደም ሲል አንተ በተከስካቸው አካባቢዎች የተለያዩ ድጋፎችን ያደረገ መሆኑን ህብረተሰቡ እንግዲህ ችግሩ ሰፊ ነው የደረሰው ጉዳት በጣም ትልቅ እንደሆነ በተዘዋወሩባቸው ቦታዎች ተመልክቷል እንግዲህ በየቅርንጫፍ ጽፈት ቤቶች ያሉ የኢትዮጵያ ቀይ መስቀል ማህበር ጽፈት ቤቶች ይሄንን
ጉዳይ ይዘውት እርዳታውን ያቀረቡ ይገኛሉ። ድንገተኛ በመሆኑ ቀይ መስቀል ማህበርም የተዝጋጀበት አይደለምና በበቂ ሁኔታ ድጋፉን ያደረገ እንዳልሆነ ነው የገለጹት። ስለዚህ ኢትዮጵያውያን አሁን በተከስከባቸው ቦታዎች ከሰኞ ጀምሮ በሚደረገው ዘመቻ እንዲሳተፉ ነው ጥሪ ያደረጉትና ይሄንን ለማከል ብየ ነው የመጣው። በጣም ጥሩ መሳይ። በጣም ምናልባት ጉዳቱን ከመግለጽ ባሻገር አሁን መልሶ ማቋቋም ላይ መንግስት ጎን በመቆም ለነዚህ ዜጎች ለነዚህ ወገኖቻችን እጆቻችንን መዘርጋት እንግዲህ የዜግነት ግዴታም ነው፣ የሞራልም ነው፣ ሃይማኖታዊም ነው። ስለዚህ ዘር ሃይማኖት ሳይለይ በዚህ ጉዳይ ላይ ርብርብ እንድታደርጉ ጥሪ ቀርቧል። ያው እንደተለመደው ህዝቡ በዚህ በጎ ስራ ሙሉ ኃላፊነቱን ወስዶ ያከናውነዋል ብለን ተስፋ እናደርጋለን። ሌላው ዜና ከኮቪድ ጋር በተያያዘ ያለው ነው። ኮቪድ ዛሬ 8470 ምርመራ ተደርጎ 555 ሰዎች መያዛቸው ተረጋግጧል። እንግዲህ አሁንም ጥንቃቄ ነው። ማህበራዊ ርቀትን በመጠበቅ የአፍ ጭንብሎች የአፍ እና የአፍንጫ ማስኮችን በመጠቀም በሽታውን ለመከላከል መንግስት ወይም የጤና ባለሙያዎቹ የሚሰጡትን ትዕዛዝ መቀበል፣ ይህንን ወረርሽኝ አስቀድሞ መከላከል ምናልባት አትራፊዎችን እያሉ ነው ባለሙያዎቹ። የምክር መስማት ተገቢ ነው። ሌላው እንግዲህ ምናልባት በአረና ህወሓት በትግራይ ክልል የሚያደርገው ምርጫ እንደማይሳተፍ ያስታወቀበት ነው መሳይ። ሌላው የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ህዝብን ከህዝብ ለማጋጨት የሚደረጉ ሴራዎች ከዚህ በኋላ ተቀባይነት የላቸውም፣ የሀገር መከላከያ ሰራዊቱም ህግን በማስከበር እነዚህ ዘር ላይ ያነጣጠሩ ጥቃቶች ሩዋንዳ ከመድረሱ በፊት ልክ እንደ ሩዋንዳ ከመሆናችን በፊት መከላከያው አስቀድሞ በመከላከል ከህዝቡ ጋር ይወጣዋል፣ ለዚህም አደረጃጀቱም ብቃቱም አለው ብለዋል። ሌላው እንግዲህ ምናልባት አሁን ዛሬ በተለይ ዛሬና ትላንት በአውሮፓ ከተሞች በአሜሪካ የሚያየናቸው የድጋፍና የተቃውሞ ሰልፎች ትንሽ የሚያሳዝኑ የሚያስደነግጡም ነገሩ አሉ፣ በኋላ እንፈትሸዋለን መሳይ ናቸው። አመሰግናለሁ ወንድማገኝ። እንግዲህ የጠቀስካቸውና ሌሎች ዜናዎችን ይዘን መረጃዎችን እናስተላልፋለን እናቀብላለን ማለት ነው። እንግዲህ ከጠቀስካቸው አካባቢዎች በተለይም ሰሞኑን ከተካሄዱ ትዕይንቶቹን ኢትዮጵያን ያካሄዱትን ወደኋላ ላይ እንመጣበታለን። ግን በተለያዩ አካባቢዎች የሚገኙ የጽንፈኛ ብሔርተኞች ችግር እየፈጠሩ እንዳለ እየተረዳን ነው። ሚኒሶታ በተካሄደው የኢትዮጵያን ሰልፍ ላይ እንደዚሁ በኦሮሞ ብሔርተኞች በኩል ችግር ተፈጥሮ እንደነበረ አዘጋጆቹ ገልጸውልናል። ኢትዮጵያኑ በትዕግስት ነገሮቹን በማለፍ ጉዳዩን በሰላም እንዲጠናቀቅ ተደረገ እንጂ አመጣጣቸው በጣም አደገኛና ሰው ላይ ጉዳት የሚያደርስ ነበር ብሏል። አሁን በምስሉ ላይ የምንከታተለው እንግዲህ ትላንትና ሲያትል በዋሽንግተን ሲያትል የተፈጸመ ነው። አንድ በመንገድ ላይ የሚሄድ አሜሪካዊ ነጭ ነው እሱ ላይ እነዚህ የኦሮሞ ጽንፈኛ ብሔርተኞች ጉዳት እንዳያደረሱበት እንዳለ የሚታይ ነው። እንግዲህ በዚህ ደረጃ ሰው ላይ ጉዳት እስከ ማድረስ የሚደርስ አደገኛ ድብደባ ነው የፈጸሙበት። እንደምንመለከተው በኋላ ላይ እንዳገኘነው መረጃ ከሆነ ይሄ አሜሪካዊ ከፍተኛ ጉዳት ደርሶበታል። የፊቱ ላይ ከሚታየው የመሰባበር በተጨማሪ እግሩ ላይም እና ሌሎች የሰውነቱ አካል ላይ ከፍተኛ ጉዳት እንደደረሰበት ለማረጋገጥ ችለናል። ጉዳዩን ኢትዮጵያን እየተመለከቱት እንዳለ ነው። እንደ ወንድማገኝ በዚህ ላይ የምትለው ካለ በዚህ በሲያትል ብቻ ሳይሆን በሌሎች አካባቢዎችም ነው እንደዚህ አይነት አደገኛ የሆነ በሀሳብ በውይይት በሚታመንበት ሀገር፣ የህግ የበላይነት ባለበት ሀገር እንደዚህ አይነት ድብደባ በመፈጸም ላይ ናቸው እና እንዴት አየው እንዴት ተከታተልከው ጉዳዩን? መሳይ ሳየው አዝኛለሁ፣ ደንግጫለሁ፣ አፍሬያለሁ። እንደዚህ ጋር ለምን ይህን ድርጊት ፈጻሚዎችም ኢትዮጵያውያን ተብለው በዜግነታቸው ስለሚፈረጁ እነሱም ባይቀበሉትም፣ ስለዚህ በጣም በጣም አሳፋሪም አሳዛኝም ነው። ምናልባት ህግ ባለበት ሀገር ነው ይህንን ያደረጉት። ህግ በሌለ ምናልባት ደግሞ በኢትዮጵያ ውስጥ አሁን ይሄ ሰሞኑን የተከሰተው አይነት ክስተት ገጀራ በደቡ በጅምላ ወቱ ጥቃት የማድረሱን ነገር በንጽጽር ስታስቀምጠውም ያስደነግጣል። በአሜሪካ እምብርት ላይ እንዲህ አይነት ነገር የሚፈጽሙ ህገወጦች፣ ስርዓት አልበኞች የሚዳኛቸው ህግ ስላለ መሳሪያም ስላልያዙ ያንን ምናልባት ወደ ሞት የሚያደርሰውን አደጋ አላየ ነው። አገር ቤት ግን በአንዳንድ አካባቢዎች ላይ በተለይ በገጠሩ ክፍል አካባቢ ባሌ ዞን አጋርፋ ላይ የሆነው ተመሳሳይ ነው። በደቦ መጥተው
በገጀራ ጨፍጭፎ የማገደሉን ነገር በንጽጽር ሳስቀምጠው ትንሽ ይከብዳል። ለዛ ነው እንዲህ አይነት በተለይ ኦሜን የሚባለው ልክ እንደ ሩዋንዳው የቱትሲ የሁቱ ሚዲያ አርቲኤል ግደለው ጨፍጭፈው የሚለው ጥሪ የሚተላለፍበት ሚዲያ ለዝግጅት ምን አድርጓል ቢያስባል። አንዳንድ ፍሬ ህጻናቶች ናቸው፣ ምክንያቱም ምናልባት ከመት ላይ ናቸው፣ 18 ዓመት በላይ የተበላሸ ትርክት ጠጥተው አደባባይ ላይ እንግዲህ ያወጡት እልና ቁጭት ነው። አሁን ፓሪስ ላይም ዛሬ ያየነው ሰልፍ ላይ የሚነገሩ ድምፆች ጥሩ አይደሉም። እነዚህ ነገሮች ደግሞ ይሄ አርቲኤልም ወይም ኦሜን የሚባለው ቴሌቪዥን ጣቢያ አንድ ብሔር ላይ ያነጣጠረ ጥቃት እንዲደርስ አሁንም ጥሪ እያደረገ ነው። በነገራችን ላይ ለሶስተኛ ጊዜም በኦሮሚያ ላይ እንደዚሁ ቄሮ በሚል ስም እንግዲህ እነሱ በሚጠሩት አስተያየም ነው መንገድ እንዲዘጋ ነፍጠኛ ከሚባለው አካል እንዳይገባይ ጥሪ የሚያስተላልፉበት ሁኔታ አለ። እና እንዲህ አይነት ፓሪስም የተደረገ ሰልፍ ነበረ። ምናልባት ቪዲዮውንም ማሳየት ጥሩም ስለማይሆን ነገር ግን መረጃው ለህዝብ መታወቅ ያለበት ይመስለኛል። ፓሪስ ላይ የተደረገው አንድን ህዝብ ነጥለው ከዚህ ክልል እንድትወጣ በአስቸኳይ ንብረትን አስቀምጠ ነው የሚለው ንብረቱም የኛ ነው ጥለህ መውጣት አለብህ የሚል በኦኤምኤን ቴሌቪዥን በቀጥታ ሲተላለፍ የነበረ ነው። እሱንም ማንሳት ያለብን ይመስለኛል። አዎ መሳይ፣ አለባብሰው ቢያርሱ ባረም ይመለሱ የሚባል ነገር አለ። ሸፋፍነን የምንሄደው ነገር ያስከተለውን አደጋ እያየን ነው። ስለዚህ ማስታወስ አለብን ስህተቱን ላለመድገም። የጥላቻ ንግግሮች እነዚህ ትርክቶች አድገው ነው ከቡራዩ ጀምሮ ጥቅምት ላይ አርባጉጉ የበደነው ነገር የሆነው። በተለይ ኦሮሚያ ክልል ላይ የተወሰኑ ቦታዎች ተመርጠው አርሲ፣ ባሌ፣ ሀረር ላይ የሚፈጸሙ በሰው ልጆች ላይ የሚፈጸሙ ግፎች ከነዚህ የሚዲያ ቀስቀሳዎች ያመጧቸው ጣጣዎች ናቸው። ወይ ቁጭ ብለን በወጉ አልተነጋገርን፣ ችግሮቻችን ይሄ ነው በሆነ ብለን ስልጡን በሆነ መንገድ ለመፍታት አልተሞከረም። ዝም ብሎ ተለባብሶ ጸረ ሰላም ኃይል ምናምን እየተባለ የሚካሄደው ነገር ያስደነግጣል። እኔ እንደውም ራሴን ያልኩት አንተዋወቅም ወይ ነበረ ወይ ነው ያልኩት። በዚህ ደረጃ አንድ ማህበረሰብ ላይ ያነጣጠረ ይህንን ብታደርጉ ያውም ስድብም አለበት። አሁን እንግዲህ ምናልባት ነፍጠኛ የሚለው በተለያየ አውድ ይፈታ ነበረ። ዛሬ በዚህ በፓሪሱ ሰላማዊ ሰልፍ ላይ አንድ ቦታ እንግዲህ እስካሁን ነፍጠኛ የሚሉት አንዳንድ ጊዜ አማራ ይሆናል፣ ብሔር ይሆናል፣ አንዳንድ ጊዜ ሃይማኖት፣ አንዳንድ ጊዜ ፖለቲካ አመለካከት የሚሆንበት አውድ ነበረ እንደ ፖለቲከኞቹ አተራረግ። ዛሬ ፓሪስ ላይ ባየነው በኦሜን በቀጥታ በተተላለፈው ግን አንድ ብሔር ላይ ያነጣጠረ የዘር ማጽዳት ቅስቀሳ ነው የተካሄደው። እንዴት ኃላፊነት የሚሰማው ሚዲያ በዚህ ደረጃ እንዲህ አይነት የጥላቻ ንግግሮችን በአደባባይ የሚካሄዱ ሰልፎችን በቀጥታ ያስተላልፋል? ግደለው፣ ቁረጠው፣ አባረው፣ አንድም ንብረት ሳይዝ በመሬት ላይ ያፈራውን ንብረት ያንተ ነው መጤ ነው እያሉ የተሳደቡ ምናልባት ለሚዲያ የማይመጥኑ በጣም መጥፎ ስድቦች በኦሜን ላይ ያስተላለፉ ነበር። መንግስት አገር ቤት ላይ በወሰደው እርምጃ ያ ሚዲያ ተዘግተዋል እንበል። ግን አሁን ይሄ ላይቭ ስትሪሙ በሶሻል ሚዲያው ላይ በስፋት እየተሰራጨ የሚፈጥረው ስሜት ምንድን ነው? ይህንን ሚዲያ የሚሰሙት ሰዎች አየህ፣ በተዘረጋው ኔትወርክ ላይ የተፈጠረ ግንኙነት አለ። ከኦሜን የሚመነጭ የጥላቻ ንግግር ለንደን ላይ ቀዳማዊ ኃይለ ሥላሴን ሐውልት አፍርሷል፣ ለንደን ኤምባሲ ገብቶ ኢትዮጵያን ባንዲራ ወርዶ ቀዳዷል፣ ዛሬ ደግሞ አትላንታ ላይ እነዚህ ልጆች አንድ ፈረንጅን ደብድበዋል፣ ሌላም ቦታ እንደዚህ። ምንድን ነው ወደዚህ አይነት ስሜታዊ አካላዊ ጥቃት ላይ የሚያደርስ እንዲህ አይነት የጥላቻ ንግግሮች ከምን መነጩ? ምንጩን ካላወቅ ነው አለባብሰን የምንሄደው ነገር አገር ቤት ዋጋ ያስከፍለናል። ወደፊትም ለማረም እንድንዘጋጅ እንደ ማህበረሰብ መንቃት አለብን። የአብዛኛው ሰው ዝምታ እነዚህ ሰዎች የልብ ልብ የሰጠም ይመስለኛል። መሳይ ወንድማገኝ፣ እንግዲህ ቀደም ሲል በተለይ በተለያዩ ሀገራት ያለውን እየጠቀስን ነበር፣ ሌሎች ቦታዎችም ተከናውነዋል። በስዊድን በተመሳሳይ ኢትዮጵያውያን ሰልፍ በወጡ ጊዜ እንደዚሁ ግጭት ለመፍጠር የወጡ ጽንፈኛ ብሔርተኞች ከነሱ መሃል ሁለቱ በፖሊስ ቁጥጥር ተደርገው መታሰራቸውን ሰምተናል። በሚኒሶታ እንደዚሁ በባቡር መጠበቂያ ቦታ ላይ ድንጋይ በመወርወር እና በሌላ ለጸብ በሚጋብዝ ድርጊት ውስጥ ተሳትፈው እነዚህ ቪዲዮዎች በተለያዩ ማህበራዊ ገጾች ላይ ተለቀዋል። እንግዲህ በየቦታው መሰል ጥቃቶች እየተሰነዘሩ ነው። ይሄ እዚያ በሚሆንበት ጊዜ ኢትዮጵያ ውስጥ ግን መንግስት ጉዳዩን እየተቆጣጠረ እንዳለ፣ አሁን ውጭ በሚታየው መጠን አገር ቤት
ችግር እንደሌለን ሰማለን። አሁን የተደረገውንም ጥሪ ቀደም ሲል አንተ የተከስኳለ ለሰኞ የተላለፈውን ጥሪ ራሳቸው መልሶ መቀልበሳቸው ነው የሰማነው። የቀለበሱበት ምክንያት የተለያየ እንደሆነ ይነገራል። ይሄንን ምክንያቶችንም ካገኘናቸው መረጃዎች ተነስተን ለአድማጮች እናከፍላለን። ግን አሁን የጥሪ ያደረጉትን ቀልብሰውታል። ከሰኞ ጀምሮ መንገዶች እንዲዘጉ፣ ሌሎች እርምጃዎችም እንዲወሰዱ ጥሪ አድርገው ነበር። መሬት ላይ ወርዶ ህዝቡ የሚቀበለው እንዳልሆነ ባለፉት ሁለት ተከታታይ ጥሪዎች አድርገው የከሸፈባቸውን ማስታወሱ ተገቢ ይመስለኛል። ምንም እንኳን የሶሻል ሚዲያ ኢንተርኔት ከመለቀቁ ጋር ተያይዞ ይሄ ጥሪያቸው አንዳንዶች ጋር ደርሶ ተግባራዊ ሊሆን ይችላል የሚል ስጋት ነበር። ነገር ግን ራሳቸው መልሰው ድርጊቱ ከማድረጋቸው በፊት መቀልበሳቸው ነው የሰማ ነው። ወንድማገኝ፣ እንግዲህ በአገር ቤት የሚደረገውን ጥረት እንመልከተው። መንግስት የተለያዩ እርምጃዎችን እየወሰደ ነው። በኦሮሚያ አካባቢ የተቃጠለባቸውን ሆቴል የወደመባቸውን የተለያዩ ንብረት እንደዚሁ የወደመባቸውን ባለሀብቶች ለመደጎም የሚያስችል እንቅስቃሴ መጀመሩን እየሰማን ነው። ቀደም ሲል በኢትዮጵያ ቀይ መስቀል ጨምሮ በመንግስትም በኩል የማቋቋም ስራ እየተሰራ ነው። ከ10,000 በላይ የተፈናቀሉ እንዳሉ፣ ከተፈናቀሉት መሃል ብዙ የሚባሉ በቁጥር ወደ ቤታቸው እንዲመለሱ እየተደረገ እንደሆነ ሰምተናል። ሻሸመኔ አካባቢም እንደዚሁ አንዳንድ ችግሮች ቢኖሩም በአካባቢው ያለውን የጸጥታ መዋቅር በሌላ የመተካት እርምጃ እየተወሰደ እንዳለን የሰማ ነው። በዛ አካባቢ ችግሩ ሲፈጸም አይናቸው እያየ ያ ሁሉ ውድመት ሻሸመኔ ላይ ሲፈጸም ምንም አይነት እርምጃ ያልወሰዱ ከአዛዦች ጨምሮ በርካታ የጸጥታው አካላት መነሳታቸውና በሌሎች መተካታቸውን የሚገልጽ መረጃ ሰምተናል። መንግስት እንዲህ አይነቱን ቁርጠኛ እርምጃ ሲወስድ ላይመለስበት መሆን እንዳለበት በዚህ አጋጣሚ ማስታወሱ ተገቢ ነው። ከዚህ በኋላ በኢትዮጵያ ምድር እንዲህ አይነት ነገር እንዲከሰት የሚያስፈልግ አይደለም። መንግስት የጀመረውን ህግን የማስከበር እርምጃ አጠናክሮ መውሰድ እንዳለበት ነው እንግዲህ ከሁሉም የኢትዮጵያ ክፍል የሚሰማው መልእክትና በአገር ቤት ያለው ነገር ሰላማዊ ነው፣ እየተረጋጋ መጥቷል። ውጭ ያለው ነው ውጭ ያለው በተለይ በጽንፈኛ ብሔርተኛ አካባቢ ያለው ነገር አሁንም የተረጋጋ አይመስለኝም። ብቻቸውን አይደለም፣ ህወሓቶችም አብረው ገብተውበት በነገራችን ላይ ሲያትል ላይ በተካሄደውና አሜሪካዊውን ላይ ድብደባ በተፈጸመበት ድርጊት ላይ የህወሓት ሰዎችም እንደተሳተፉበት የሚገልጽ መረጃ ደርሶናል። እና በጥምረት ነው ሰልፎች የሚበጠብጡት እንደዚህ አይነት ችግር የሚፈጥሩት የኦሮሞ ብሔርተኞችና የህወሓት ሰዎች አንድ ላይ በጋራ ሆነው ጥምረት ፈጥሮ እንደሆነ እየሰማን ያለ ነው። እስቲ ተጨማሪ ሌሎች ነገሮች ካሉ እንቀጥል። ጥሩ መሳይ፣ ይሄ አገር የማፍረሱ ነገር በተቀናጀ በተቀናበረ መልኩ እንደሆነ አይተናል። ባለፉት ሁለት ዓመታት አዲስ አበባና መቀሌ እየተናበቡ ይሰሩ ነበረ። ሚኒሶታና አውስትራሊያ ተቀናጅተው ነበረ፣ አውሮፓም ከለንደንም ጭምር በተለያየ ሚዲያ የትግራይ ሚዲያዎች እና ኦሜንን ስታይ ምንም ልዩነት የለውም። አሉላ የሚባለው የወያኔ ቀንደኛ የውጭ አስተባባሪ ኦሜን ላይ መጥቶ መሪዎቻችን እነ በቀለ እነ ጀዋር ናቸው ብሎ ይናገራል። ጸጋዬ አራርሳ ደግሞ በትግራይ ሚዲያ ላይ ወጥቶ ነፍጠኛ ወይም ደግሞ አህዳዊ ስርዓት አገሪቷን ተቆጣጥሯል፣ ያ ከመሆኑ በፊት ኢትዮጵያን ማፍረስ አለብን እያሉ በቅንጅት ሰሩ ነበረ። ስለዚህ የቅንጅት ውጤቱ አየ፣ ይሄ ማዕከላዊ መንግስቱን አስገድዶ እነሱ ወደሚፈልጉት ነገር መውሰድ፣ አለበለዚያ ከስልጣን አውርዶ የራሳቸውን መንግስት የማቋቋም ተረት ተረት የሚመስል ነገር ነው። ዋጋ አስከፍሉናል። ዝምታው ወደ ሰፊነቱ በተለይ በመንግስት በኩል ዋጋ አስከፍሏል። አየ፣ አሁን ግን እርምጃ መወሰድ ከጀመረ በኋላ በኦሮሚያ ክልል የሚገኘው አብዛኛው ህዝብ በእነዚህ ኢ መደበኛ አደረጃጀት ባለው ህገወጥ ተግባር በሚፈጽሙ አካሎች ተማሮ ነበረ። መንግስት አንዳንድ ቦታ ላይ ጸጥታ ዘርፉ ከነዚህ ኃይሎች ጋር ተቀናይቶ ስለሚሰራ ለማን አቤት እንበል ይሉ ነበረ። አሁን አየ፣ የህግ የበላይነትን ለማስከበር እርምጃ መውሰድ ሲጀምር ህዝቡ አጋርነቱን እያሳየ ነው። በቃን፣ አንገፈገፈን። በተለይ በራሱ ሀብት ላይ በራሱ ኢንቨስትመንት ላይ ሲመጡ አሁን የሉሲ ትምህርት ቤት በሻሸመኔ ላይ ሲወድም በትምህርት ቤት ውስጥ የነበሩ 390 ሰራተኞች አካባቢ ተወላጆች ናቸው። አሁን ስራ አጥ ሆኗል ማለት ነው። እንግዲህ በ390 ቤተሰብ ውስጥ ያለውን ቁጥር አስብ። ይህንን ወደ አርሲ፣ ወደ አጋርፋ፣ ወደ ሌሎችን ቦታዎች ስታወጣው ኦሮሚያን በተቀናጀ በተቀናበረ መልኩ የጦርነት አውድማ አድርጎ ከልማት ከቀጠና ውጭ ማውጣት ነው። ህወሓት ይህንን ነው አየ ካርድ የመዘዘው። ይህንን የሚያስፈጽሙለት ደግሞ በየቦታው መርጧል፣ ኔትወርክ አለው፣ ስልጠና ይሰጣል። ኦነግ ሸኔ የአፈናውን ስራ ያከናውናል። ሌላው ደግሞ ኦነግ ሸኔ የሚደግፉ ሚዲያዎች ደግሞ በአደባባይ ወጥተው ሰልፍ አድርግ፣ እገሌም በለው፣ ግደለው፣ አባረው፣ ቤቱን አቃጥል የሚል መልእክት ያስተላልፋል። አሁን የአገር ቤቷ እየኮሰመነ መንግስትም ጡንቻውን ሲያሳይ ህዝቡም አይ ከዚህ በኋላ በቃም ብሎ ከመንግስት ጋር ለመቆም መሆን ማሳየት ጀመረ።
ግን አሁንማ የብዙ ቦታ ላይ ምንነገር ምን ሰማው ነገር አለ ለጸጥታ ኃይሉ ችግሩ ሲደርስ እንደውላለን ግን ሊደርሱ ፈቃደኞች አይሆኑም አልታዘዝንም በሚል ስለዚህ ቤት ሲቃጠል ሰዎች ሲገደሉ ጸጥታ ኃይሉ አይነበረ ከዚህ በኋላ እንዲህ አይነት ነገር የሚቆም ከሆነ ምናልባት ያከባቢው ተወላጅ ከመንግስት የጸጥታ ኃይሎች ጋር በኮሚኒቲ ፖሊስ ውስጥ የሚደራጅም ከሆነ ህገወጦች በጣም ጥቂት ናቸው ጥቂት በተለይ ባሌ አርሲና ሐረር ተመረጡ ቦታዎች ላይ ነው እርምጃ የሚወስዱ በውጪም የነዚህ ሲል እነዚህን የሚደግፉ ኃይሎች ረዘራጆች ናቸው በምን በለው አውስትራሊያም በለው በሚኒሶታም በለው ወጥተው አደባባይ ላይ ይህንን ነገር ለማሳየት ይሞክሩት አንዳንድ ጊዜ የተስፋ መቁረጥ ይመስለኛል አሁን ጃስ ስትለቀደው ማቀውን ሰው እንቶት ማቀውን ሰው ለማጥቃት ለመምታት የሚሄድበት መንገድ ምን መነጨ ራዕይ ካላማ ከሆነ ነፃነትን የሚወድ ሰው በነፃነት የሚንቀሳቀስን ሰው ይሮ አያጠቃም በቃላት ስልጡን በሆነ መንገድ ሐሳቦች ሊከራከሩ ይችላሉ ግን እድሜያቸው በተለይ 14 እስከ 18 ያሉትን ታዳጊ ወጣቶችን እየመረጡ ያልተገባት ረክት ውስጣቸው አስቀምጦ ወደ እሳት ውስጥ መላክ ልክ ሀገር ቤት እንደሚያደርጉት በውጪም በኩል እንደዚህ ተጠቅማለት እነዚህ ናቸው ለንደን ኤምባሲ ሲሄዱ መረጃዎች ብዙ ነው ያሉና ካለን ሰዓት አንፃር አጣራጥር ያደረግን መረጃዎቹን እየሰጠን ዝግጅታችንን እንቀጥላለን ማለት ነው ብዙ መረጃዎች አሉ በኮንሶ ያሉንም ሁኔታ እንመለከታለን ያረናንም መግለጫ እንዲሁ እናነሳለን በነገራችን ላይ ለምንድን ነው ለሶስተኛ ጊዜ የጠሩትን የአመስ ጥሪ የቀለበሱት በራሳቸው ጊዜ ብዙ ምክንያቶች እየተሰጡ ነው አንደኛ ሀቁንም መነጋገር ካለብን መነጋገር ያለብን ይመስለኛል በሰሞኑ በሁለት ሳምንት ውስጥ በመላ ኦሮሚያ ማለት አይቻልም በተወሰኑ ቀደም ሲል በተከስካቸው ቦታዎች ላይ ጥቃት ሲፈጸም በዋናነት ኢላማ የነበሩት ምንም እንኳን ጥሪው አንድን ብሔር አንድን ሃይማኖት ለማጥቃት ቢሆንም ነገር ግን ጉዳቱ የደረሰባቸው ግን በአብዛኛው የኦሮሞ ተወላጆች ናቸው ይሄንን የኦሮሞ ህዝብ በደንብ የተረዳው ይመስለኛል የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሄኖክም የተናገሩት አለ የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር አቶ ግርማ ገላንም የተጠቀሱት አለ ለምሳሌ በምዕራብ አርሲ ከተገደሉት ከ35 ውስጥ 22ቱ የኦሮሞ ብሔር ተወላጆች ሆኑ ክርስቲያኖች ናቸው ስለዚህ አሁን የአመጹ ጥሪ አንድም እንዳይሳካ ያደረገው ኦሮሞዎች ራሳቸው ይሄ ያነጣጠረው እኛ ላይ ነው ብለው ስለተነሱና ይሄንን ጥሪ በሚያደርጉ ወገኖች መሃል ክፍፍል መፈጠሩንም እየሰማን ነው አንድም በተስፋ መቁረጥ ያደረጉት ጥሪ ነው ሁለተኛም እንዲህ አይነት ነገር ሲመጣ ጥሪውን መቀጠል አልቻሉም ስለዚህ ቀልብ ሰውት ለሌላ ጊዜ እንደሚያደርጉት ተጠቅሷል ከሰማናቸው መረጃ በመነሳት ለምን ጥሪውን የቀለበሱት ይመስላል አሁን የተከስኳቸው መረጃዎች ትክክለኛ እንደሆኑ ነው የመረጃ ምንጮች የሚገልጹትና እንዴት አየው አንተ? ታይ እንግዲህ አየ ምናልባት በኦሮሚያ ክልል የህዝብ ግንኙነት ብዙ ስራ አልሰራም ይያስባለው። ለምሳሌ ህግን በማስፈጸም በመንግስት ስራ ላይ ተጠምደው የነበሩ የኦሆዲድ ባለስልጣኖች በነቀምትም በብዙ ቦታዎች ምስራቅም ምዕራብ ወለጋ በጉጂም ተገለዋል። እንቁጠራቸው ካለን እኮ ወደ 760 አካባቢ ይሆናሉ። የፖሊስ አዛዦችን ጭምር እነዚህ የኦሮሞ ማህበረሰብ በማገልገል ላይ የነበሩ የመንግስት የሥራ ኃላፊዎች ናቸው። ይሄንን ህዝቡ እንዲያቀው በማድረግ በኩል ምን የተሰራ ሥራ ነበር ነው? አየ ሌላውን ብሔረሰብ ምናልባት ጽንፈኛ ኃይል የሚያደርገው ነገር አለ። በተለይ በኦሮሞና በአማራ መካከል ያለውን ህብረት አንድነት ማላላት መበጠስ ይፈልጋል። ለዚህ ደግሞ ከበስተጀርባው ትልቅ እጅ አለ። የተሰወረም በግልጽ የሚታወቅ የህወሓትም እጅ አለ። ኢትዮጵያን በጃዝር ቁጥጥር ስር ለማዋል እነዚህን ኃይሎች ማድከም ያስፈልጋል። ሁለቱ ኃይሎች ህብረት ህዋትን አንበርክኮት መቀሌ ሊገባ አድርጎታል። እንዲሸነፍ አድርጎታል። ስለዚህ አሁንም ኢትዮጵያ ውስጥ ለመምጣት ከፈለክ ስልጣን በድጋሚ ለመያዝ ከፈለክ እነዚህ ኃይሎች ጋር ታክቲካል አሊያንስ መፍጠር አለብህ ይገፋሉ። ስለዚህ አሁን አየን የኦሮሞ ህዝብ በተለያየ መንገድ አሁን ጥቅምት ላይም ክርስቲያኑ ላይ ያነጣጠረ ጥቃት ነበር በተለይ ኦርቶዶክስ ተዋህዶ አማኞች ላይ ይሄ በባሌ ዞን አጋርፋ ላይም ደርሷል ከሞቱት ከሰባቱ ሁለቱ የኦሮሞ ተወላጆች ናቸው ለምን ክርስቲያኖች ስለሆኑ ይሄ አርሲ ላይም ሆኗል አንዳንድ ቦታዎች ላይ ደግሞ አስደናቂው አርሲ ላይ ለምሳሌ የሆነ ቦታ ላይ በተለይ የኦሮሞ ቤተክህነትን ለመመስረት እቅድ የነበራቸው የበላይ ቡድኖች የሆነ አንድ የኦሮሞ ተወላጅ የሰባት ቀሳውስት ያከባቢው አገልጋዮች ቤት እንዲቃጠል አድርጓል። ይሄንን ከማን ጋር ሆኖ ከመንጋው ጋር ሆኖ ማለት ነው። እንዲህ አይነትም ጥቃት የሚያደርሱ አሉ።
አልፎ አልፎ ቢየር ተኮር ያደርጉታል። አንዳንድ ቦታ ላይ ሃይማኖትም ጭምር ሐረር ኮምቦልቻ ላይ የሰላሌ ኦሮሞዎችም አንድ ላይ ጥቃት ደርሶባቸዋል። ይሄንን ነገር አየ መገናኛ ብዙዋኑ ኦቢኤንም አሁን እየወጣ ለህዝብ መግለጽ ሲጀምር ህዝቡ የሚገባው ቋንቋ እየተረዳ ሲመጣ ቃልና ተግባር መሬት እየያዙ ነው። ራሱ ለኦሮሞስ ተቆርቋሪ ነኝ መጻውጭ ነኝ የሚለው አካል ራሱ ኦሮሞን የሚከተል ነው። ስልጣን ሳይንስ በዚህ ደረጃ ህዝብን የሚያጠቃ የሚያስጠቃ የሚያፈናቅል የሚያስገድድ ከሆነ ስልጣን ግዝ ምን ሊያደርግ ይችላል የሚል የኦሮሞ ተወላጆች ይህን ጥያቄ ማንሳት ጀምረዋል። ስለዚህ ይህንን ኃይል መፍራት ጀምረዋል። ጽንፈኛውን ኃይል መፍራት ጀምረዋል። መፍራት ብቻ ሳይሆን ከመንግስት ጋር ሆኖም ለመከላከልም ጭምር አሁን አቅሙን እያገኙ ነው። የመረጃ ሙሉ ሰው ያደርጋል። እውነትን እያወቁ ሲሄዱ የሚገደለው ኮሌክሽን ይበለው ወንድማገኝ ይሄ ነገር በአንድ ጊዜ መጣ አይደለም ለረጅም ጊዜ ሲሰበክ የነበረ ነው። ታስታውስ እንደሆነ ከዛሬ 8 9 አመት አከባቢ አሁን በስር ላይ የሚገኘው አቶ ጀዋር መሐመድ በእኛ አከባቢ 99% ሙስሊም ነው ከዛ ውጪ ያለውን በሜንጫ ነው ምንለው የሚል ነገር መጣል። ያቺ የማንቂያ ደውልናት በተለይ ክርስቲያን ለሆኑ ኦሮሞዎች መጀመሪያ ከነሱ እንደሚጀምር ከዛ ወደ ተቀረው የኢትዮጵያ ህብረተሰብ ክፍል እንደሚመጡ የዛን ጊዜ ምልክት ሰጥቷል። አሁን እየተደረገ ያለው ያ ነው። በመጀመሪያ ክርስቲያን የሆኑ ኦሮሞዎች ላይ ነው ጥቃቱ ያነጣጠረው። አሁን ይህንን በሚገባ አንተም እንዳልከው ሌሎችም እንግዲህ ይሄ ከተከሰተ በኋላ ጉዳዩን በሚገባ የተረዱት ይመስለኛል። እዚህ በአሜሪካም ሆነ በተለያዩ የዓለም ክፍሎች የሚገኙ በአንድ ላይ ተሰልፈው የነበሩ ወገኖች አሁን ከዚህ አደጋ በኋላ በተለይ መረጃው በትክክል መሬት ላይ ምን እንደተደረገ በተለያዩ ወገኖች ሲገለጽ ቆም ብለው ማሰብ መጀመራቸውን አሰላለፋቸውን ማስተካከል መጀመራቸው ወዴት ነው እያመራን ያለ ነው? ይሄ ጥሪ የማን ነው? ይሄ ትግል የማን ነው? ይሄ ዘመቻ ማንን ለማጥቃት ነው በቅድሚያ የመጣው የሚለውን በሚገባ የተረዱትና የተገነዘቡት ይመስለኛል። እንደሰማነው ከሆነ እዚህ በውጭ የሚንቀሳቀሰው በስመ ቄሮ የተለያዩ ሰልፎችን የኃይል እርምጃዎችን እየወሰዱ ኃይሎች ወደ 3-4 ቦታ መከፈላቸውንም ሰምተናል። ሃይማኖትንና ብሔርን ሃይማኖትንና ጎሳን ሃይማኖትንና አካባቢን መነሻ ያደረገ የወለጋ የጅማ የአርሲ በሚል ተከፋፍለው አሁን ወዴት ነው የምንሄደው ምን እያደረግን ነው የሚለው ነገር ውስጥ ለውስጥ በሰፊው እየተነጋገሩበት በሰፊው ልዩነቱን በጥሰው ወጥተው ስለምን ማድረግ እንዳለባቸው ነገ ከነጎዳ የምንሰማቸው ብዙ ነገሮች ይኖራሉ። አሁን ግን ጉዳዩን ወደፊት አምጥተው በአክራሪነት እየቀጠሉ የተወሰኑ የዛ የጽንፈኛው ግሩፕ ኃይሎች ናቸው ኮሚቴ አቋቁሟል። ኮሚቴው በአብዛኛው የአንድ አካባቢ ተወላጆች ሆነው ነው እየሰሩበት ያለው። ስለዚህ ይሄ ጥሪ የነዚህ አካላት ጥሪ ነው። ኦሮሚያ ክልል ውስጥ በተለይም በተወሰኑ በሐረር በአርሲና በባሌ አካባቢ እንዲህ አይነት ችግር እንዲፈጠር ዳግም ጥሪ ያደረጉን ያሉት ይህንን የኦሮሞ ህዝብ ነው በቅድሚያ መመከት ያለበት የሚለው ነገር እንግዲህ አሁን ወደ ሌላው አካባቢ ሳይመጣ ራሳቸው ኦሮሞዎቹ ጉዳዩን እየገፉትና እየተከላከሉት እንዳለ እየሰማን ያለ ነው። ስለዚህ አንድ የሚነሳው ነገር የዚህ የኦሮሞ ሚዲያ ኔትወርክ የኦኤምኤን ጉዳይ ነው። መንግስት በዚህ ሚዲያ ላይ እርምጃ ወስዷል። በአዲስ አበባ የሚገኘውን ጽህፈት ቤቱን ለጊዜው ዘግቶታል። ለ60 ቀናት ማገጃ አውጥቶበታል። ከዚህ በተጨማሪ ከአየር ላይ እንዲወርድ አድርጎታል። አሁን የግብፅ ንብረት ወደሆነው ወደ ናይል ሳተላይት ሄደው ስርጭታቸውን እንደቀጠሉ ነው የሰማነው። ናይል ሳተላይት ደግሞ በዲፕሎማሲያዊ ግንኙነት መንግስት ጉዳዩን ለመፍታት የሚያደርገው ጥረት ለጊዜው በአባይ ጉዳይ ላይ ካለው የፖለቲካ መሳሳብ የተነሳ ሊሳካ እንዳልቻለ እንሰማለን። ስለዚህ በናይል ሳት ላይ ያለውንም እርምጃን መውሰድ ካለበትም መንግስት እያጤነው እንዳለ እንረዳለን። ነገር ግን ቢያስተላልፉም የሚሰማቸው የኦሮሞ ህዝብ እንደ ትላንቱ አይደለም። አሁን የትኛውንም የአመፅ ጥሪ የትኛውንም እንዲህ አይነቱን መሰል ቅስቀሳ የኦሮሞ ህዝብ ጆሮ ሰጥቶ የሚቀበለውና ወደ ተግባር የሚለውጠው እንዳልሆነ መሬት አካባቢ ያሉ መረጃዎች ያመለክታሉ። እና ብትተዋቸው ምንም አያመጥም የሚልም የመንግስት ድምዳሜም ሊኖር ይችላል ብለን እንገምታለን። በአጠቃላይ በኦኤምኤን ላይ የሚሰራጩ መልእክቶችን በተመለከተ የተቋቋመ ግብረ ኃይል አለ። ያንን ቪዲዮዎችን እየለቀሙ እየሰበሰቡ ነው። ነገ ከነገ ወዲያ በተለያዩ ዓለም አቀፍ ፍርድ ቤቶችም ጉዳዩ ለሚመለከታቸው አካላት እንደሚቀርብን የሰማ ነው። ይሄ ግብረ ኃይል ስራውን በሚገባ እየሰራ እንዳለ እየተረዳን እንገኛለን። እና ምናልባት በዚህ ላይ የምትጨምሩ ካለ እንቅስቃሴው በየአቅጣጫው እየተካሄደ ነው ያለው። ጥሩ መሳይ፣ ህዝባዊ የሚፈልገውን ነገር ያውቃል። በመከራ ብንማርም አሁን ብዙ ሰው ተረድቷል። ይሄ ኃይል ምንድን ነው የሚፈልገው? በተደጋጋሚ ሲናገሩ ነበር። አሁን በቁጥጥር ስር የዋሉት ሰዎች የጋራ ታሪክ የለንም፣ ነፍጠኛ፣ ቅብር ጥሱ የሚሉ መዓት ነገሮች በተለይ ይሄ አዲሱ ትውልድን የእኛ ደጋፊ ነው በሚል ለመሙላት ሞክረዋል። መሙላት ብቻ ሳይሆን ወደ እሳቱ እንዲደረደርም አድርገውታል።
ዛሬ አየቆሙ እየጠየቀ ነው የገዛ ወገኑን ነው እንዲገደል ተዛዝ የሚሰጠው ስም ዘርዘር ተይዞ የገለቤት የገለቤት አንዳንዱ የሚያቋቸውን ሰዎች ሲሄዱ እየደነገጡ ራይማ ቀዋለው የሚሉበት ሁኔታ ይሄ ለዘመናት ተጋምዶ የዘለቀውን አብሮነት የሚሸረሽሩ ነገሮች ሊኖሩ ይችላሉ ግን ከዛ ውስጥ ደግሞ የሚወጡ ሰዎች አሉ። አሁን ብዙ የአገር ሽማግሌዎችም አንዳንድ ተሰሚነት ያላቸው የኦሮሞ ተወላጆችም እያሉ ያሉት ነገር ውጤት በማያመጣ የትግል እንቅስቃሴ ውስጥ ወጣቱን ለልቅት መዳረክ ተገቢ አይደለም። እናንተም የምትገፉን ማንንም አሸናፊ በማይሆን ጦርነት ውስጥ ነው። ለምን ኢትዮጵያ ውስጥ እንደምታዩ ነው። ኦሮሚያ ክልል ውስጥ ምን ያህል ሰው ይኖራል ነው? ኦሮሞ ያለ ሆነው እኮ ወደ 11 ሚሊዮን ይሆናል የሚኖረው። ጦርነት የምትከፍተው ከዛ ጋር ነው ወይ ነው? ለዛ ነው እነዚህ ልጆች በማያውቁት ነገር የሚሞሏቸው ትርክቶች ዋጋ አስከፍለውናል። ግን ይሄን ለማረም አሁንም መንግስት ህግ የበላይነቱ ባሻገር ብዙ ስራ መስራት አለበት። በአገር ሽማግሌዎች በሌሎችም እንደው በሚሰሙ አካሎች ሌላው ይሄን ድርጊት ይሄን ወንጀል የፈጸሙ አካሎች እንደመቀጣጫም እንዲሆን ዶክመንተሪ ለማድረግ የሚንቀሳቀስ ዓለም አቀፍ ግብረ ኃይል ተመስርቷል። የዘር ማጥፋት ወንጀልም ከሆነ ጂኖሳይድም ከሆነ ክራይም አገንስት ሂዩማኒቲም ከሆነ እነዚህን ፋይሎች ጠርዞ የተጎጆችን ስም ዝርዝር ይዞ የወደሙ ንብረቶች አሁን በቢሊየን ተቆጥረዋል። እንግዲህ ከሁሉም ቦታዎች ስንጠቅስ ተፈናቃዮችንም ስታስባቸው ስለዚህ ተጎጆች ከነዚህ አካል ጋር ምናልባት ቀጥተኛ ማስረጃ በመስጠት ትብብር ማድረጉ ይጠቅማል። ያገር ቤት ያለው ውጭ ያለው ደግሞ ህግ የበላይነት አውሮፓና አሜሪካ ህግ የበላይነት ያለበት ሀገር ነው። ህገወጥ በሆነ መንገድ በትንኮሳም በሌላ መንገድ የሚሉ አካላትን በዝምታ ማለፍ አሁን ተገቢ አይደለም። ዝምታ ጎርቱናል። እነዚህ ሰዎች ለሚመለከተው አካል ለህግ እንዲቀርቡ ማድረግ ያስፈልጋል። በተለይ ማህበራዊ ሚዲያውን እየተጠቀሙ የዘር ጥላቻ የሚያራምዱ ሄት ስፒች በአውሮፓም በአሜሪካም ክልክል ነው፣ ያስቀጣል። በእንግሊዝም ሀገር ነው እስከማቀው ድረስ። ስለዚህ ማስረጃዎችን በመሰብሰብ እያንዳንዷን አሁን ኦሜን የሚለቀውን ዛሬ በፓሪስ የተደረገውን በሌሎች ቦታዎች ላይም ሪከርድ አድርጎ ለሚመለከተው አካል ሰብስክራይብ ታይትል እንግሊዘኛ ጽፎ ማስገባት ይችላል። ማንም ግለሰብ ግን የተቋቋመ ኮሚቴም አለ ግብረ ኃይልም አለ። በተቀናጀ መልኩ መስራት ያስፈልጋል። አገርን የምናድነው ውጭ ያለው እንደዚሁ እጅ ለእጅ ተያይዞ አገር ቤት ላይ ያለው አጋር ሲሆን ነው። ውጭ ያለው ጽንፈኛ አገር ቤቱን እሳት በማንደድ በኩል የሚያደርገውን እንቅስቃሴ መክታት የሚቻለው ይህንን አቅም በመጠቀም ነው። ኮንፈር መምጣት፣ ቁጭትን መግለጽ፣ አደባባይ ላይ ወጥቶ ተቃውሞ ማሰማት ብቻ አይደለም። ከዚህ ጀምራል። ጽንፈኞችን አደብ ማስገዛት ያስፈልጋል። ሰዎች እኩል ሆነው ተፈጥሯል ተወልደዋል የሚባልበት ስርዓት ውስጥ ነው ያለ ነው። የአውሮፓና አሜሪካ ዜግነት ይዘው ኢትዮጵያንን ለማጫረስ የሚደረግ እንቅስቃሴ በዝምታ መታለፍ የለበትም የሚል ነው መሳይ አሰብ። እንግዲህ ወንድማገኝ ቀደም ሲል እንዳልነው በዚህ ዙሪያ የሚንቀሳቀሱ ቡድኖችን እናነጋግራለን። የመጨረሻው ስራ ላይ የመጨረሻ ደረጃ ላይ መድረሳቸውንም መረጃዎችን አጠናቅረው ያጠናቀቁ እንዳለ ሰምተናል። ይህንን ጭምጭምታ ወይም ደግሞ ነገሩን የሰሙት እነዚህ የጽንፈኛው ቡድን አባላት ሚዲያዎች ከአርካይቫቸው ላይ ቪዲዮዎቹን እያጠፉ እንዳለም እየሰማን ነው። ነገር ግን በቂ የሆነ ከዚህ በፊት የነበሩት አሉ፣ አሁንም በቂ የሆነ መረጃ መሰብሰቡን ተረድተናል። እንግዲህ ህግ ነው፣ የህግ የበላይነት ያለባቸው ሀገሮች ይህንን ነገር ተመልክተው የሚወስዱትን እርምጃ አብረን በጋራ የምናየው ነው። ቀደም ሲል በሲያትል ያንን አሜሪካዊ የደበደቡት ወገኖች ላይም ህጋዊ እርምጃ ለማስወሰድ ኢትዮጵያውያን በሲያትል የሚገኙ እንቅስቃሴ መጀመራቸውን ሰምተናል። እንግዲህ በቪዲዮ ላይ ምስላቸው ይታያል፣ አድራሻቸው ይታወቃል። ስለዚህ ለህግ የማቅረቡ ነገር በቀጣይ የሚከናወን እንደሆነ ነው የሰማ ነው። አንጻሩ ደግሞ ኢትዮጵያን በተለያዩ የዓለም ክፍሎች የድጋፍ ሰልፍ እያደረጉ ነው። ድጋፉ በኢትዮጵያ ለሚካሄደው ህግን የማስከበር ዘመቻ መንግስት አጠናክሮ እንዲገፋበት ነው። ወደኋላ ማለት የለም፣ ወደኋላ ከተባለ ኢትዮጵያ አደጋ ላይ ትወድቃለች እና መንግስት ህግን የማስከበር ዘመቻውን አጠናክሮ እንዲቀጥል የሚደግፍ ሰልፎች ተከናውነዋል። በትላንትናው ዕለት በዚህ በአሜሪካ ሴንት ሉዊስ፣ በሮም ጣሊያን፣ እንዲሁም በሌሎች ከተሞችም ተካሂደዋል። አሁን የምንመለከተው በሴንት ሉዊስ የተካሄደውን ሰልፍ ነው። ምናልባት በዛ ያለውን ሰልፍ በአጭሩ ቴክኒሽያኑ ቀንጭቦ የሚያሰማን ይሆናል። እሱን አይተን ሌሎች አካባቢዎች የተደረጉትንም ሰልፎች በአጭሩ እያቀረብን ወደ ሌሎች ዜናዎች እናልፋለን። እንግዲህ እስቲ በሴንት ሉዊስ የተካሄደውን በአጭሩ እንስማ።
ቀደም ሲል የተከታተል ነው በሴንት ሉዊስ በአሜሪካ የተካሄደውን ሰልፍ ነበረ። በጣሊያን ሮምም እንደዚሁ ኢትዮጵያውያን ሰልፍ አድርጓል። እንግዲህ ጣሊያን በከፍተኛ የኮሮና ቫይረስ የተመታ አካባቢ ነው። ኢትዮጵያውያን በዚህ ቫይረስ ምክንያት ከፍተኛ ሁኔታ ችግር ውስጥ እንደነበሩና አስተዋውሳለን። ግን የሀገር ጉዳይ መቼም የሚዘነጋ አይደለም። በዚህ ወቅት ላይ ወጥተው ኢትዮጵያን ድጋፋቸውን ለወገነቸው ያለውን አጋርነት እንደም ለተገደሉት ሀዘናቸውን የገለጹበት ስነ ስርዓት ነው። ምናልባት ከዚህ ላይም በወቅቱ ተገኝተው ንግግር ያደረጉ ወገኖችም አሉ። እሱንም እንደው ባጭሩ ሰምተን ተመልሰን እንመጣለን። ኢትዮጵያ ልጆች አላችሁ? አላችሁ? ልጆች ለኢትዮጵያ ጅርቱ! ጅርቱ! እሰ ጅርቱ! ሚላኖ ጅራ! ልጆች ለኢትዮጵያ ጅርቱ! ጅራ! ኢትዮጵያ ልጆች አለው ወንድሞቼ። እኔ ምንም ብዙ ምለው ነገር የለኝም። ኪያ ባላለው የመጣሁት ከፕሬሻ ነው። የኢትዮጵያ አሶሲኤሽን ኢን ዩሮፕ የሚባል ጀርመን ላይ የተቋቋመ አንድ ኦርጋናይዜሽን አለ፣ አሶሲኤሽን አለ። ማንኛውም ኢትዮጵያዊ ጆይን ማድረግ ይችላል። አላማው ውጭ ሀገር ላይ ቁጭ ብለው በፌስቡክ ኢትዮጵያን ለማፍረስ የሚጥሩ ሰዎችን አሳደን መረጃ ሰብስበን በመክሰስ ወንድማገኝ እንግዲህ እንዳየሁ በሮምም እንደዚሁ ኢትዮጵያን ወጥተው ተቃውሞ ሰልፍ በተለይ የተፈጠረውን በተለያዩ አካባቢዎች ዘርን ከዘር ለማጋጨት በሚዲያ በተለያየ መልኩ የሚንቀሳቀሱትንም በማውገዝ ነው። እህታችን ከኦሮሞ ብሔር የተገኘች በኢትዮጵያ ኮሚኒቲ ውስጥ የምትሰራ እንደሆነች ገልጻለች። ዓለም አቀፍ እንቅስቃሴ እያደረጉ እንዳለ ነው የጠቀሰችው። እንግዲህ ስራዎቻቸው እየተከታተልኛም እናቀርባለን። መሰል ሰልፍም ዛሬ በፓሪስ ሁለት አይነት ሰልፎች ነው የተካሄዱት። አንደኛው ቀደም ሲል አንተ እንደጠቀስከውም አንድን ብሔር ያነጣጠረ የኛ ብለው ራሳቸው ከሚጠሩት አከባቢ ውጡ፣ ንብረታችሁንም ጥላችሁ የራሳችሁ አይደለም የሚል በጣም አደገኛ የሆነ ቅስቀሳ የሚደረግበት ሰልፍ በአንድ ወገን፣ በሌላ በኩል ደግሞ እንደዚሁ ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ በተመለከተ ኢትዮጵያዊነትን እናድን በሚል የተዘጋጀም ሰልፍ እንደነበረ ነው የሰማ ነው። በአንተ በኩል እንዴት ነው የተከታተልካቸው በተለያዩ አካባቢዎች ኢትዮጵያን የሚያደርጉትን እንቅስቃሴዎች? እንዳልከው ነው መሳይ፣ እንግዲህ ቁጣ ፈጥሯል። ለን ቁጣ ደግሞ በተለያየ ስሜት የሚገለጹ ኢትዮጵያውያኖች በየአደባባዩ ያየን ነው። አውሮፓ፣ አሜሪካ፣ አውስትራሊያም ቬና የተካሄዱ ሰልፎች አሉ። በዚህ በእንግሊዝ አገር እንግዲህ በተለይ በስኮትላንድም እንደዚሁ የደመቀ ሰላማዊ ሰልፍ አድርገዋል። በዛ ሰልፍ ላይ በግላስኮ ከተማ ማለት ነው፣ በስኮትላንድ በግላስኮ የመንግስት የህግ የበላይነትን በማስከበር የጀመረውን አጠናክሮ ይቀጥል፣ የተጎዱ ወገኖችንም የሞቱትንም እንደዚሁ አስበዋል። እነሱንም መልሶ በማቋቋም ላይ ኢትዮጵያን እጅ ለእጅ ተያይዘን እንሰራለን ነው የሚሉት። እንዲህ አይነት የአጋርነት፣ የአብሮነት፣ የአንድነት በተለይ ኢትዮጵያ መጥፎ አደጋ ሲገጥማት ኢትዮጵያኖች ከውስጥም ከውጭም ድንገት በቃ ቀፎ እንደተነካበት ንብ ሆ ብሎ የመውጣት ነገር አለ። ይሄን ነገር ግን በዘላቂነት የሀገርን መሰረታዊ ችግር በመፍታትም መንጸባረቅ አለበት። በተለይ የተበላሹ ትርክቶችን በማረም የጥላቻ ንግግሮችን በማስወገድ በሃይማኖትም የረገጡ አካሄዶችም እንደሚጎዱን አውቀን ጥንቃቄ ማድረግ አለብን። በሁሉም ወገን ዛሬ ጽንፈኛው ኃይል የሚጠቀምባቸው ትናንሽ ልጆች የራሳችን ወገኖች ናቸው። ምናልባት እድሉ ካለ አንዳንድ አባቶችም የሃይማኖት አባቶችም በትምህርትም አቅሙ ያላችሁ ሰዎች እነዚህን ወገኖች እንደው ለብቻችሁ ጠርታችሁ፣ በተለይ ወጣቶችን፣ እነዛ ትላልቆቹ የተመረዙት የሚያስቡት ነገር አለ። ኢትዮጵያ ውስጥ የሚፈልጉት ነገር ካለመጣ አያቆሙትም። ግን ማገዶ የሚያደርጉት ቢሯቸው ውስጥ ተቀምጠው እነዚህን ትናንሽ ወንድሞቻችንን እህቶቻችንን ነው። ቢቻል ቀርቦ መምከር ማስረዳት ያስፈልጋል። አለማወቅ አንዳንድ ጊዜ ብዙ ችግሮች ይመጣሉ።
አንድ ትልቅ አባባል አለ። ድንቁርና ከማይመለስበት ሽቶት የሰነበት እንደሆነ ይገልጻቸዋል። አለማወቅ ብዙ ሰው ይሳሳታል። አለማወቅን በእውቀት ነው መተካት የሚቻለው። ተበድለናል የተሳባ ታሪኩን ማስረዳት የሚቻለው ሪፈረንስ ሲተከሱ ወደ እውቀት ሲመጣ ነው፣ ወደ ንግግር ሲመጣ ነው። ስለዚህ ስልጡን ሰላማዊ በሆነ መንገድ ቁጭ ብሎ መነጋገር ይቻላል። ኢትዮጵያኖች ልዩነታቸውን አቻችለው ለዘመናት ዘልቀዋል። የውጭ ወራሪውን በጋራ ተከላክለዋል። ይሄ እውነት ታሪካችን ነው። እዚህ ውስጥ ጥሩም አለ መጥፎም አለ። ስለዚህ ይሄንን አጋጣሚ ሁሉም ሰው በንቃት ይጠቀምበት። ግን አራት ሰዓት ላይ ልክ እንደ ንስር አይኖቻችንን ከሀገራችን ጉዳዮች ላይ ማንሳት የሌለብን ወቅት ቢኖር ይሄ ነው። ይሄንን ማለት ፈልገው መስሎኝ እናለው ወንድማገኝ። እንግዲህ ወደ ሌሎች ጉዳዮች እናልፋለን። እንግዲህ የአረና መግለጫን ቀደም ሲል ነካክተከዋል። አረና መግለጫ አውጥቷል። አረና በትግራይ ክልላዊ መንግስት አካሂዳለሁ ካለው ምርጫ እንደማይሳተፍ አስታውቋል። ይህንንም የሚገልጽ መግለጫ ነው በዛሬው ዕለት ያወጣው። አረና እንግዲህ እዚህ ውሳኔ ላይ እንዴት ደረሰ ዝርዝር ነገሮችን አስቀምጠዋል። ምርጫው ይህ ህገ መንግስታዊ ነው፣ በህገ መንግስቱ የሚጻረር ነው የሚል ነገርም ጠቅሶበታል። ስለሱ እናነሳል። እንግዲህ ሰሞኑንም ሶስቱ በትግራይ እንዲንቀሳቀሱ ያልተፈቀደላቸው ሶስት ድርጅቶች በይፋ መገለጻቸውን የሰማነው፣ ምንም እንኳን ህወሓት የምርጫ ቦርድን ስልጣን ወስዶ ፓርቲዎችን ማገድ እንኳን ባይችልም ግን እንዳይንቀሳቀሱ የተለያዩ ተጽዕኖችን በመፍጠር በግልጽ እነዚህ ሶስት ፓርቲዎች የትግራይ ዲሞክራሲያዊ ፓርቲ ቲዴፓ፣ አረናና የራያ ራዩማ ዲሞክራሲያዊ ፓርቲ ሶስቱን የፖለቲካ ድርጅቶች በትግራይ ክልል እንዳይንቀሳቀሱ አግዷል። በተለያዩ ስብሰባዎች ላይ ህዝብ እየጠራ ካዲዎች መሆናቸውን በጠቅላይ ሚኒስትር አብይ አህመድ ተጠፍጥፈው የተሰሩ ናቸው የሚል ተለጣፊ ስም እያበጀላቸው ህዝቡ እንዳይመርጣቸው አብሯቸው እንዳይጓዝ ትልቅ ዘመቻ ከፍቷል። ነገር ግን የተሳካለት አይመስልም። አሁን ደግሞ እነዚህም ፓርቲዎች በይፋ እንዳይንቀሳቀሱ የሚያደርግ እርምጃ መውሰዱን የሰማ ነው። እና የአረና መግለጫ እንዴት ተመለከትከው? አመሰግናለሁ መሳይ። የአረና መግለጫ እንግዲህ ወቅቱን የጠበቀ ነው። አረና ከተመሰረተ 12 ዓመት ነው። በተለይ እንደ ሰሜን ኮሪያ ሁሉም ነገር በታሰረበት አገር የሚመስል ትግራይ ክልል ውስጥ ሰላማዊና ህጋዊ በሆነ መንገድ ትግልን ማካሄድ በጣም ፈታኝም ከባድ ነው። አረና በዚህ 12 ዓመት ውስጥ ብዙ አባላቱ ተገለውበታል፣ ታስረውበታል፣ ተሰደውበታል፣ ከስራ ተባረዋል። አሁንም ቤት እንዳይከራዩም ጭምር ይከለከላሉ በህወሓት ካድሬዎች። ይህን ሁሉ የአፈና መዋቅር ተቋቁሞ በዚህ ደረጃ መዝለቅ ቀላል አይደለም። የሚገርመው መስከረም ላይ 2012 ጥሪ አድርጎ ነበር ለህወሓት። በመግለጫውም እንደሚጠቅሰው ለውጡ ከመጣ በኋላ በአማራም በኦሮሚያም በደቡብ ክልሎች በሶማሌም የተደረገው የተለያዩ የፖለቲካ ኃይሎች የሚንቀሳቀሱበት ምህዳር መስፋቱ ትግራይ ውስጥ ሊደርሰን ይችላል ብለው ህወሓት ከመሀል ከተማ ወደ መቀሌ ሲገባ እድሉን ይሰጠናል ብለው ደብዳቤ ጠይቀው ነበር። ለደብዳቤው እስካሁን መልስ አልተሰጠም። እንግዲህ መሳይ 11 ወር ሆኗል። ስለዚህ አረና በተለይ በኢትዮጵያ አንድነት የሚያምን የኢትዮጵያ ፓርቲ ከሆነ የሀገር ፍቅር ስሜት ካለው እንደ ባንዳ ይፈርጃል። አሁን እንደ ባንዳ ህወሓት ከሚፈርጃቸው አንዱ አረና ነው። ፈንቅልም ገብቶበታል። ባይቶና አለ፣ አሲምባ አለ፣ ራያ ራዩማን ፓርቲ አለ። በነገራችን ላይ አሁን ቅድም ተከለከሉ ያልከው ኦፊሻሊ ምናልባት ሶስቱ ፓርቲዎች እንዳይገቡ ይደረግ እንጂ አረናም የተከለከለ ፓርቲ ነው። አባላቶቹ ከቦታ ቦታ መንቀሳቀስ አይችሉም። አዳራሽ ውስጥ ገብተው ወይም አዳራሽ ተከራይተው ፕሮግራሞቻቸው ማስታወቅ አይችሉም። ስለዚህ ህወሓትን የሚቀናቀኑ አራት ፓርቲዎች በትግራይ ውስጥ እንዳይንቀሳቀሱ ህወሓት አድርጓል። በዚህ ሁኔታ ውስጥ ነው እንግዲህ ህወሓት በህገ መንግስቱ በአንቀጽ 102 ላይ የሚለውን በኢትዮጵያ ውስጥ የሚደረጉ አገር አቀፍም ክልላዊ ምርጫዎችም የሚያከናውነው ኢትዮጵያ ብሔራዊ ምርጫ ቦርድ ነው። ከተወካዮች ምክር ቤት በተሰጠው ስልጣን መሰረት ህጉ ይፈቅድለታል። ስለዚህ እኔ ግን ያንን ህግ ሳልቀበል በትግራይ ውስጥ የማድረግ መብት አለኝ ክልላዊ ምርጫዎችን። ለዛም ኮሚሽን አዋቅሮ ጀመረ። አረና ሁኔታዎችን መገምገም ጀመረ። አዋጭ አይደለም አለ። ስለዚህ ነፃና ፍትሃዊ አይደለም። ለዛ ምልክቱ ህወሓት በቅርቡ የፈለፈላቸው ባይቶና የተባሉ ህወሓት ራሱ የሰራቸው ፓርቲዎች ብቻ ሲሆኑ እነ አረና ሌሎቹ ተገለዋል። ስለዚህ በዚህ ሁኔታ ውስጥ ነፃና ፍትሃዊ ምርጫ እንኳን ሊካሄድ አይችልም ብሏል። ሌላው ህገ መንግስታዊም አይደለም ነው። ህወሓት ስልጣን የለውም በትግራይ ውስጥ ይህንን ምርጫ ለማካሄድ።
ስለዚህ አረና ያወጣው መግለጫ ወቅቱንም ጊዜውን የተበቀ ነው። ህዋት እንግዲህ ከራሱ ጋር ተወዳድሮ ራሱ አሸናፊ የሚሆንበት ከዚህ ቀደም 99% እንዳለው ነው። በነገራችን ላይ እዚህ ላይ አንድ ነገር ላክል መሳይ እንደው ያስገረመኝ ነገር ነው ዛሬ ሰማሁት ዜና። ፈንቅል እንግዲህ በትግራይ ውስጥ ህዝባዊ ምክክርነትን በማምጣት ትልቅ ሚና ያላቸው ልጆች ሀገር ቤትም ሀገር ውስጥ ተናቸው የሚያደርጉት እንቅስቃሴ ነው። አብዛኛው ወጣቶች ወጣቶች የተማሩ ወጣቶች ናቸው። ለሀገራቸውም ህዝባቸውም ትልቅ ፍቅር ያላቸው ናቸው። እዚህ እንቅስቃሴ ውስጥ ካሉት አንዱ የአረናው ልቅ የፈንቅል ሊቀመንበር የማነ ንጉስ ወደ ኢትዮጵያ ገብቶ ይሄንን ትግል መሬት ላይ ለማውረድ ከፍተኛ እንቅስቃሴ ያደረገ ነው። የመንግስት ሚዲያዎችም ከፍተኛ ሽፋን ሰጥተውታል። ትላንት ግን ድምጸ ወያኔ ያደረገው ነገር ትንሽ ያሳፍራል፣ ያሳዝናል። የማነን አባት ድራኔት ላይ አቀርበው ልጄ አይደለም እንዲሉ ተደረገዋል። ይሄ ማለት እንግዲህ ከሀገሩ ከወጣ ወደ 3 አመት ነው። ቀደም ሲል በአረና ፓርቲ ውስጥ የሚንቀሳቀስ የነበረ ልጅ ነው። 3 አመትም ታስሯል። በትግራይ ውስጥ የታሪክ አስተማሪ ነበረ። እንግዲህ አባትየውም የሚታወቁ ሰው ናቸው። ቴሌቪዥን ላይ አምጥተው የማን ንጉስ የኔ ልጅ አይደለም እንዲሉ አደረጓቸው። እንዲህ አይነት በእውነት በኢትዮጵያ የፖለቲካ ታሪክ ውስጥ ተከስቶ የሚያውቅ አይመስለኝም። ህወሓት በዚህ ደረጃ የሚወርድ ፓርቲ፣ የዘቀጠ ፓርቲ ነው። ከዚህ ቀደምም የኮሎኔል ደመቀን አባትም እንደዚህ ማድረጉን እናስታውሳለን። እና ትግራይ ውስጥ ያለው የፖለቲካ ምህዳር ፖለቲካ ወይም ተቀናቃኝ የፖለቲካ ፓርቲዎች ሀሳባቸውን በነፃነት የሚያራምዱበት ክልል ስላልሆነ ምርጫ ቢደረግም ባይደረግም ለውጥ የለውም። ህወሓት ግን በዚህ መንገድ የሚቀናቀኑኛል የሚላቸውን ኃይሎች በማስወገድ እየተካነ ነው። አረናም እዛ ጨዋታ ውስጥ ገብቶ አዳማቂ ያልሆንም ብሎ ወጥቷል። ፈንቅልም በተጠናከረ መንገድ ትግሉን እያፋፋመ መሆኑን ሰምተናል። እንግዲህ ትሬም ሌሎችም አሲምባም ራዩማም በተጠናከረ መልኩ ትግሉን እንደያዙት ምልክቶች እና ያለመሳይ ይህን ነው ማለት ምችላል። ወንድማገኝ እንግዲህ በተለይ በወልቃይትና ራያ ያለውን ሁኔታ ለህወሓት ጥሩ እንዳልሆነ ያንንም አካባቢ በአይነ ቁራኛ እየተመለከቱት እንዳለ ነው የምንሰማው። ነገ ወልቃይት ሁመራ አንድ ስብሰባ ተጠርቷል። ስብሰባው የተጠራው በዛ አካባቢ ለሚንቀሳቀሱ ሚሊሻዎች ነው። ሚሊሻዎቹ የወልቃይት ተወላጆች ናቸው። ነገር ግን አሁን ለሚያስቡት የምርጫ ዘመቻ ምናልባት ለወልቃይት ይወግናሉ በሚል እነዚህ ሚሊሻዎች ወደ ሌላ ቦታ ሊያንቀሳቀሷቸውና በምትካቸው ከሌላ የትግራይ አካባቢ ሚሊሻዎችን አምጥተው በወልቃይት ለማስፈር ታማኝ ናቸው የተባለ ጦርነት እንኳን ብንከፍት ቆመው ሊዋጉልን ይችላሉ ብለው ያሰቧቸው ሚሊሻዎች ከሌላ አካባቢ አምጥተው በወልቃይት እያሰፈሩ እንዳለ ነው ዛሬ የሰማነው መረጃ። ነገ ነው ስብሰባው በወልቃይት የተጠራው። እንግዲህ በዚህ በተጠራው ስብሰባ ላይ ሚሊሻዎቹ በዋናነት የሚሳተፉ ቢሆን ህብረተሰቡም ጥሪ ተደርጎለታልና ይህንን በተመለከተ መረጃ ያደረሱን ወገኖች ህብረተሰቡ ጥንቃቄ እንዲያደርግ ቢቻል በስብሰባው ባለመሳተፍ የህወሓትን ሴራ እንዲያከሽፈው ነው የተጠየቀው። እንግዲህ በወልቃይትና በራያ አካባቢ ምርጫ ማካሄድ እንደማይችልም ከዚህ በፊት የአማራ ብሔራዊ ንቅናቄ አብን መግለጫ ማውጣቱ የሚታወስ ነው። እነዚህ አካባቢዎች የይገባኛል ጥያቄ ገና ያልተመለሰ ነው። ህወሓት በኃይል ነው ወደ ትግራይ ክልል የጠቀለላቸውና በነዚህ አካባቢ ምርጫ ማድረግ የሞትና የሽረት ጉዳይ ነው ብለው ሌሎችም በአማራ ስም የሚንቀሳቀሱ ድርጅቶች መግለጫ እያወጡ ነው። ስለዚህ ያ አካባቢ ላይ ህወሓት እንደ ሌሎቹ የትግራይ አካባቢዎች እንደፈለገው ሊያደርገው የሚችል እንዳልሆነ ይታመናል። ከወዲሁ አፈናውን አጥብቆታል። ሰሞኑንም እንደዚሁ አንድ አክቲቪስት የሆነ በዛ በጠገዴ አካባቢ በትግራይ ልዩ ኃይል ፖሊሶች መገደሉን ሰምተን እኛም በወቅቱ መረጃውን ለህዝብ አቅርበናል። ስለዚህ እዛ አካባቢ ያለው ነገር እንደፈለገው እንዳሻው የሚፈነጭበት እንዳልሆነ ከወዲሁ አውቀውታል። በኃይልና በጉልበት ካደረገ ደግሞ ነገሩ ወደ ሌላ መልክ ሊቀየር እንደሚችል ነው የሚነገረው። ስለዚህ ጉዳዩን በንቃትና በቅርበት መከታተል እንዳለበት ነው። እዛ አካባቢ ያሉ ሰዎች መንግስት ዘንግቶናል፣ ላለፉት 2 ዓመታት ወይ ወደ ትግራይ ገብተን በትግራይ ክልል መንግስት በበጎ አንታይም፣ ወይ ደግሞ ፌዴራል መንግስቱ ደርሶልን ህይወታችን አልጠበቀልንም፣ በመሀል ከፍተኛ ስቃይ ውስጥ እንገኛለን፣ የፌዴራል መንግስቱ ዘንግቶናል በሚል ወቀሳ ያቀርባሉ። ምናልባት የፌዴራል መንግስቱ ነገሮችን እንዴት እያየ ነው? ሰሞኑንም በዚህ ጉዳይ ላይ በሰፊው ስንወያይበት ነበርም። ስለዚህ ህወሓት አጣብቂኝ ውስጥ የገባ ይመስለኛል። ምርጫ ብሏል። ምርጫውን መድረሱን
ስለመድረሱም እርግጠኛ አይደለም። ኮዲው ከፌደራል መንግስቱ ጋር የገባበት ፍጥጫዎች አንዳንድ ነገሮች እየታቀቡ መምጣታቸው ርምጃዎች መወሰዳቸው አቅሙን ያደከመ እንዳለ እያየን ነው። አቅሙም ስኬት እንደሆነ በቅርቡ በተወሰዱ ርምጃዎች ታይቷል። የሱ ዋና ዋና የሚባሉ በአዲስ አበባ ትልልቅ አመራሮቹ ወደ እስር ቤት ተወስደዋል። በትላንትና ወነተም እንደገለጽነው 3 የልዩ ኃይል አሰልጣኝን ጨምሮ የቀድሞ 3 ኮማንደሮች በቁጥጥር ስር ውለው ወደ ወህኒ መግባታቸውንም ሰምተናል። እንግዲህ አቅምንም ማወቅ ጥሩ ነውና ህዋት በቀጣይ ምን ይጠብቃል አብረን የምናየው ነው። የቀረ ነገር ከሌለ ወንድማገኝ ዝግጅታችን ይያበቃል ነው። ጥሩ መሳይ እዚህ የወልቃይት የአማራ ማንነት ኮሚቴም አሁን ካለከው ጋር መግለጫ አውጥቷል። ህዋት በትግራይ ውስጥ የሚያደርገው ምርጫ እኛን አይመለከትም። በተለይ ወልቃይት በራያም በኩል ራያ ራዩማም ያስተዋወቀው ነገር አለ። ምርጫ የሚታሰብ አይደለም ብለዋል። ይሄ እውነት ነው። እንግዲህ ምናልባት የፌዴሬሽን ምክር ቤትና አዲስ አበባ ዩኒቨርሲቲ እንዲሁም የድንበርና የማንነት ኮሚሽን በጋራ በጥምረት ለመስረት ስምምነት አድርጓል። አዲስ አበባ ዩኒቨርሲቲም ወደ 60 ሚሊዮን ብር ተመድቦ ጥናት እንዲያደርግ በሂደት ላይ ባለበት ሁኔታ ውስጥ ይህንን በሚጻረር ተግባር ጥያቄ በተነሱባቸው ቦታዎችም ሌላ የጠባጫሪነት ድርጊት ምናልባት በዋት በኩል ሊመጣ ይችላል። ለዋት ከፍተኛ አጣብቂኝ ነው። በትግራይ ውስጥ የምናየው ህዝባዊ እምቢተኝነት እንግዲህ ከዋጅራት ጀምሮ ሽሬ፣ አዲግራት አንዳንድ ቦታዎች አሁንም አልቆምም። ህዝቡ የመብት ጥያቄ እያነሳ ነው። ስለዚህ እነዚህን ድምር ውጤት ምናልባት አሁን ከፈንቅልም ከአረናም ከትሌም ከአሲምባም ከሌሎችም ጋር በጥምረት ከታየ የህወሓት ጊዜ ሩቅ የሚሆን አይመስለኝ መሳይ። ይህንን ማለት ምችል እንግዲህ አንዳንድ የዘነጋናቸው ባይሆንም አጫጭር መረጃዎች መስጠት ያለብን ይመስለኛል። በኮንሶ አካባቢ ያለውን ሁኔታ ዛሬም ወደዛ አካባቢ ደውለን ነበር፣ አልተረጋጋም። ካለፈው ቅዳሜ ማለት የዛሬ ሳምንት ጀምሮ ውጊያ የሚመስል ነገር እየተካሄደ ነው። 15 ሰዎች ተገለዋል። በሁለት ማህበረሰቦች መሀል ነው። በአሌ ልዩ ወረዳና በኮንሶ ዞን መሀል በተፈጠረ ግጭት ነው 15 ሰዎች የተገደሉት። የኮንሶ ዞንን የጸጥታና ደህንነት ቢሮ ኃላፊን አግኝቻቸዋለሁ፣ አቶ ሀሰን የሚባሉትን። እሳቸው እንደገለጹልን ከሆነ በአካባቢው በተቀሰቀሰው ግጭት ወደ 20 ሺህ የሚጠጋ በኮንሶ ዞን ባሉ የተለያዩ መንደሮች የሚኖር ህዝብ ተፈናቅሎ ለአደጋ ተጋልጧል ነው ያሉን። ሁኔታውን ለማርገብ እየሰራን ነው የሚል ነገር አንስተዋል። በሀገር ሽማግሌዎች አማካኝነት ችግሩን ለመፍታት ጥረት እየተደረገ እንደሆነ ገልጸዋል። ነገር ግን ችግሩ አሁንም አልተቀረፈም። በዛሬው ዕለትም አልፎ አልፎ ግጭቶቹ በተለያዩ መንደሮች እየተካሄዱ እንዳለ ነው። በርካታ ቤቶች ተቃጥሏል የሚል ነገር ነው የሰማነው። እንግዲህ ፌዴራል መንግስት የመከላከያ ሰራዊት በአካባቢው ያለውን ሁኔታ በቅርበት እየተከታተለ ነው፣ ግን ጣልቃ ገብቶ ነገሩን ማብረድ እንዳለበት ነው ነዋሪዎች የገለጹት። ይሄ ጉዳይ ላለፉት 3-4 ዓመታት የዘለቀ ነው። በአካባቢው የኮንሶ ዞን መመስረቱ ጋር ተያይዞ አካባቢውን በአንድ ዞን ውስጥ ለመክተት የተደረገው ጥረት የግጭቱ መነሻም እንደሆነ ይነገራል። በዋናነት ችግሩን ለመፍታት የደቡብ ክልል የጸጥታና ደህንነት ዘርፍ ኃላፊ አነጋግረናቸው ነበረ። እሳቸውም እንግዲህ ጉዳዩን በቅርበት እየተከታተሉት መሆኑን ገልጸውልናል። ያን አካባቢም እንዲሁ ችላ መባል ያለበት አይመስለኝም። በጋምቤላ ተመሳሳይ የህወሓት የሴራ እንቅስቃሴ ይታያል ነው የሚሉት። በትላንትናው ዕለት በአምቡላንስ የተለያዩ የጦር መሳሪያዎች ተጭነው ሲገቡ መያዛቸውን የሚገልጽ መረጃ ደርሶናል። እንግዲህ ይህንንም እያጣራን ነው። መሳሪያው ከየት መጣ፣ ወዴት ነው ማረፊያው የሚለውንም ምርመራ እየተደረገ በመሆኑ ሲያልቅ ጉዳዩ ይፋ የሚደረግ እንደሆነ እየሰማን ያለ ነው። ህወሓት እንግዲህ ጋምቤላን፣ ቤኒሻንጉል፣ አማራ ክልልን የሚያካልል የሽብር ጥቃት ለመፈጸም ዝግጅት ላይ እንዳለ በተለያዩ የመረጃ ምንጮች እየወጡ ናቸው እና እነዚህም በመረጃ ደረጃ ለማካፈል ነው። ወንድማገኝ ዝግጅታችን እያበቃን ነው። መሳይ ብዙ የምለው ነገር የለም። ያው ከመሳሪያ ዝውውር ጋር በህገወጥ መሳሪያ ዝውውር ላይ የህወሓት የቀድሞ የደህንነት አባላት ትልቅ ሚና እንዳላቸው ይታወቃል። እነዛ መሳሪያዎች የት እንዳሉ ምናልባት የብሔራዊ የመረጃ ደህንነት መስሪያ ቤት ክትትል አድርጎ የሚደርስበት ከሆነ ችግሩን በመከላከል ትልቅ አቅም ይኖረዋል። ጋምቤላ ምናልባት ቤኒሻንጉል ሞክሮ እየከሸፈ እንደሆነ ከዛ አካባቢ መረጃዎች ያሳያሉ። ሶማሌ እንደማይችል ይታወቃል። አፋርም እንደዛው። እንግዲህ ኢትዮጵያ ውስጥ ያሉትን ሁሉንም በተለይ የክልሎቹ ጸጥታ ዘርፎች ከፌዴራሉ ጋር በመቀናጀት ህወሓት በውክልናም በቀጥታም በተዘዋዋሪም አገሪቷን ቀውስ ውስጥ ለማድረግ የሚያደርገውን እንቅስቃሴ ከሌላ ጽንፈኛ ጋር ጥምረት ፈጥሮ የሚሄድበትን መንገድ በጋራ ማምከን የጸጥታ ኃይሉ ብቻ ሳይሆን የህዝቡንም ተሳትፎ ይጠይቃል እና ለሀገር ሲባል ሁሉም በጋራ የሚቆምበት ጊዜ ይህን ነው ማለት የሚችለው መሳይ።
አመሰግናለሁ እንደማገኘ እንግዲህ መረጃዎችን ለማካፈል በሚል ያሰናዳነው ልዩ ዝግጅታችን ይህንን ይመስላል። ተመልካቾቻችን አብራችሁን ስለቆያችሁ ከልብና አመሰግናለን። እንደማገኝ ጋር ሹካል እንደን የመሳይ መኮንን ከዚህ ከዋሽንግተን ዲሲ አብረናችሁ ቆይተናል። መልካም ቅዳሜ፣ መልካም የረፍት ቀን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።